አለይኩም ወራህመቱላሂ ወበረካቱ ወዲ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁልኝ? እኔ አልሐምዱሊላህ ደህና ነኝ። ዛሬ ለእናንተ ይጠቅማችኋል ያስተምራችኋል በያሰብኩት ቪዲዮ ሰርቼላችሁ መጥቻለሁ። እሱም የልብስ መስፊያ ማሽን አጠቃቀም ነው። ፕሮሰሱን ነው ማሳያችሁ፣ ልብስ ከመስፋታችን በፊት ያለውን ፕሮሰስ። እናም አብራችሁኝ ነው። አመሰግናለሁ። እሺ የኔ ማሽን ይሄን ይመስላል። በእኔ ማሽን በዚሁ ነው ማሳያችሁ። ብራንዱም ኤሊና ፎሪ ይባላል። ይሄ እንደምታዩት እና ያው እናንተም ባላችሁ ልክ የዚህ አይነት ከሆነ ብራንዱ ይሄን ባይሆንም ሌላ አይነት ቢሆንም ችግር የለውም። ልክ እንደነዚህ ሲንጀር ወይም ደግሞ ብራዘር ሌሎችም አሉ። እንደነሱም ቢሆንም ችግር የለውም። የሆነ ነገር ነው የሚለያየው። እንደዚህ ይሄ ኤሊና የምታዩት ሌላ አይነት ነው። ኤሊና ሆኖ ግን ሌላ አይነት ነው። ያው ሞዴሉ ይለያል እና ግን ይመሳሰላል። ብዙን እንትን አጠቃቀሙ ተመሳሳይ ነው። ምንም እንትንም ቢለያይም ማለት ነው። እና አሁን በዚህ መሰረት በእኔ ባለኝ ነው ማሳያችሁ። እና አሁን በዚህ መሰረት እንዴት እንደሆነ አሳያችኋለሁ ማለት ነው። ኦልሬዲ እየተጠቀምኩበት ስለነበረ ክሩም እንዳለ ነው። ይህን አውጥቻውን እንዴት እንደማደርግ ላይ ነው ማለት ነው። እና አንዳንዱ ይለያል። ራሱ ይሄ ኤሊና ሆኖ ብዙ አይነቶች አሉና ከስር የሚገባ ያለው አለ። ስለዚህ በየጊዜው ይቀያየሩታል። አሁን ይሄ አዲስ ብለው ማለት ነው እንደዚህ ያመጡት። እንግዲህ ደግሞ ከዚህ በኋላ ማመንት ብለው ከሆነ እንደዚህ ይቀያየር። ይሄ ካፑ ነው። ሌላውን እንዴት እንደማድረግ አሳያቸዋለሁ። ግን መጀመሪያ ማድረግ ያለብን ፓወራችንን ኦን ማድረግ አለብን። እነዚህ ኬብሉን መሰካካት አለብን ማለት ነው። ይሄ ኬብሉ ነው። ይቺ ደግሞ በእግራችን ነው ፕረስ የምናደርገው። የምንጫነው ስንጫነው ነው የሚሰፋልን። በእጅም አንዳንዴ አሁን ይሄ በዚህ ከላይም በእጅ ማድረግ ይቻላል። ግን በእጅ ለመስፋት ያው ብዙ ጊዜ ኢዚ አይሆንም ማለት ነው። በእግር ይሻላል። በእግር ነው የሚቀለውም የሚሆነውም ጥሩ እሱ ነው። እና አሁን የኔ አሁን ሁለት ነው ያለኝ ማለት ነው። ሁለት ነው የተለያየ ነው። አሁን የዚህ ኤሊና ፎሪ ካላችሁ ሁለት አይነት ሁለት ነው ያለው። ስለዚህ እንደዚህ አንዱን ከዋናው ይሄ ዋናው ኬብል ላይ ዋናው ፓወር ላይ የምንሰካው ነው ከሶኬቱ ማለት ነው። ወደዚህ ይሄ አለ። ይሄ እንደዚህ እናደርገዋለን። ወደዚህ እንስበዋለን። እንዲጠጋ ወደዚህ እንዲያጠነጥንልናል ማለት ነው ክሩ። እንደዚህ ስናስጠጋው አሁን መጀመሪያ ሳናስጠጋው በፊት ምን አለ ነበሩ? እዩት፣ እዚህ ጋር ተመልከቱ። ይሄ እንደዚህ ተመልሰው ወደ ነበረበት አንድ ነው። ይሄ በዚህ 01 የሚለው ዋናው በቃ የሚሰፋበት ነው። አንድ የመጀመሪያው 01 የሚለው ማለት ነው። አሁን እዚህ ላይ ትብት የሚለው የመብራቱ መሰለኝ እንጂ 01 ነው የሚለው ኖርማል የሚሰፋበት ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ሰላም ሁኑልኝ።